رمضان سلام مرحبا شعب المسلمين رحب منطلين بنترحب سادنا صيامنا ما بنلعب مرحب بك في كل دار فرحانين صغار وكبار نتآلف نزور كل جار السلام عليكم قاردينوشي انديك ناتشو سلام ناتشو بيالاتشو بسلاماتشو يبزا اني سلام نين الحمد لله ጓደኞቼ ዛሬ የመጣሁበት ጉዳይ ትላንትና ፌስቡክ ላይ ተፖስቷል ቢቼና ከባቢ ትልቁ መስጂድ ይፍረስ ተብሎ ተወሰነበት ሚል ፌስቡክ ላይ አይቼ ነበር እስኪ በሱ ዙሪያ ውስጡ ምን ይመስላል የሚለውን አይቼ ነው ላነብላችሁ የመጣሁኝ ምንድነው የተፈጠረው ቢቼና ከባቢ ተፈጠረ ወደ ተባለው ጉዳይ ላይ የተወሰነ መረጃዎችን እናወራለን ጠያቂ አዱኛ ምንድነው የተፈጠረው ቢቼና ላይ አሁን ላይ የመስጊዶች ችግር በተደጋጋሚ ከመታየቱ አንፃር እንደቀላል እየታየ ነው ምንድነው የሆነው ተጠያቂ አክቲቪስት እና ጋዜጠኛ አዱኛ ቢቼና ሲንከባለል የመጣ ችግር ነው ችግሩ ከዚህ ቀደም እንደሚታወቀው ሁለት ሰዎች በአክራሪ ጽንፈኞች ቦምብ ተጥሎባቸው መሞታቸው ይታወቃል የዛ መነሻ ነው አማን መስጊድ የሚባል በ1929 የተመሰረተ ታሪካዊ መስጊድ ነው። ይህ መስጊድ በ1929 በጣም ረጅም አመት ነው። ከተማው ጫፍ አካባቢ የተሰራ መስጊድ ነው። ለበርካታ ሰዎች መሻይኮች የእውቀት ድልድይ ሆኖ አገልግሏል። አካባቢው መልማት ሲጀምርና ሆስፒታል የገበያ ቦታ መሆን ሲጀምርና አካባቢው አንድ ቤተክርስቲያን ታጠረ። ገብርኤል የሚባል ቤተክርስቲያን በኛ አቆጣጥር በ1997 ነው። ነገር ግን በህዝብና በማስተር ፕላኑ ሁለት የእምነት ተቋም ርቀታቸውን መጠበቅ መቻል አለባቸውና ያንን አያሟሉም። ከሁለቱ አንዱ ሊቀር ይችላል። ይሄ ከሆነ ያው ስራው ላይ ስልጣን ያላቸው እነሱ ስለነበሩ የመስጊድ ሰነድ ማዘጋጃ ቤት እንዲጠፋ ይደረግና ቤተክርስቲያኑን ለማጽደቅ ይሞከራል። ምንም ችግር የለም የሁለቱም መጽደቅ ቤተክርስቲያንም ሆነ መስጂድ ነገር ግን አንዱን ለማጽደቅ ሲባል አንዱን ማጥፋት ግን እጅግ በጣም ስተት ነው። እና በመዘጋጃ ቤት ሰነዱ እንዲጠፋ ከተደረገ በኋላ ኮሚቴዎች ከዚህ ቀደም የከፈሉበትን ሰነድ ይዘው ክልል ይሄዳሉ። ክልል ሲሄዱ እንደ አጋጣሚ ፋይሉ እዛ ስለነበር እውቅና ሰጠው እንዲያስፈጽምላቸው ላኳቸው ወደ ዞን። ዞን ተጨማሪ ውሳኔዎችን ወስኖ መስጂዱ መከተት አለበት እንደገና ውሳኔያችሁን አጥኑ ከማስተር ፕላኑ መከተት አለበት የቆየ ይዞታቸው ነው የሚል ደብዳቤ ጭምር አስይዞ በ2010 ላካቸው ወደ ቢቼና ነገር ግን የከተማው አስተዳደር ይሄንን ሊፈጽም ባለመቻሉ ነገሮች እየተካረሩ ሄዱና ከዛ በኋላ በተጨማሪ ሰላም መስጊድ ግንባታ ሲጀምር እነዚህ ጽንፈኛ ኃይሎች የመንግስት ኃይል ባለበት የጸጥታ ኃይል ባለበት በጾም ወቅት እየጨፈሩ መስጊዳችን ላይ መተው አክራሪ ቡድኖች ቦምብ ጥለው እነዚያ ሁለት ሰዎች እንዲሞቱ ምክንያት ሆነ። ከዛ በኋላ ይሄም ሳይፈጸም ኖሮ ከዛሬ ነገ ይፈጸማል እየተባለ ዛሬ ላይ ደረሰ። ባለፈ ሳምንት ሄደው ጥያቄ አቀርበው ነበር። ውስጡ ያለው ሊሾ ሊያስተካክሉ ሲሉ የመስጂዱን ኢማምና ሌሎች የአካባቢ ሙስሊሞችን አስረው በማሸማቀቅ ፈቷቸው። ይህ በእንዲህ እንዳለ ይሄ ችግር ሳይፈታ ህጋዊ የሆነ ወረቀት እያላቸው ሰነዱ እያላቸው ይህም ሳይፈታ ደግሞ ሌላ ችግር ከመስተዳደር በኩል ተሰማ። የአካባቢ ሚኒሻዎች ኢማሞችን በመጥራት በመካነ መቃብራቹ ላይ የሚያልፍ መንገድ አለ ስለዚህ ልናዘጋጅ ስለሆነ ልናሳውቃችሁ ብለን ነው ብለው በመጥራት ያናግሯቸዋል ነገር ግን የአካባቢው ማህበረሰብ ይህ የተከበረ ቀብራችን ነው ያለን አንድ ቀብር ነው እንዴት ቀብራችን አይከበርልንም እንዴት እንደዚህ አይነት ውሳኔ ይወሰናል ብለው አቤቱታ ቢያቀርቡም ሊሰማቸው አልቻሉ ጭራሽ ወስነናል በማለት ንቀት በተሞላበት ምላሽ ነው የተሰጣቸው። ይሄ ነገር በዚህ የሚቀጥል ከሆነ በዚህ ሰዓት መረዳዳት ባለብን ዓለም አቀፍ ወረርሽኙ ስጋት በሆነበት ጊዜ
ቀብር እናፈርሳለን ብለው ማሰባቸው ተገቢ አለመሆኑን እና የአካባቢ ሙስሊሙ አንገቱን እንደደፋ እንደተሳቀቀ መዋሉ ነው የተስተዋለ። ምናልባትም ያለን ብቸኛ ቀብር መንገድ የሚወጣበት ከሆነ ይሄ የተከበረ የሰው ልጅ ያረፈበት ቦታ የሚታረስ ከሆነ ኢትዮጵያዊ ባህልም አይደለም አግባብም አይደለም በሚል ስሞታ ሲያቀርቡ ነው የዋሉት። ጠያቂ 83 ዓመት የሞላው የአማን መስጂድ እያለ 15 ዓመት የተሰራው በ1997 የተሰራው ቤተ ክርስቲያን በዛ ሰበብ ሁለት የሃይማኖት ቦታዎች አጠገብ ላጠገብ መሆን የለባቸውም በሚል ይሄ ነገር ችግሩ የተፈጠረበት ከሆነ የመቃብር ቦታ እንደዚሁ የሚነሳሳ ከሆነ አሁን ያነሳሳው ነገር ምንድን ነው? ቢያንስ ነገሮች እንኳን ቁጭ ብሎ ተረጋግቶ ለመፍታት እንኳን ጊዜ ያስፈልጋል እና አሁን ያለንበት በሽታው ክፉ ጊዜ ነው እና አስተዳደሮች ይህን ነገር ማድረጋቸው ህዝቡን ለሚመለከተው አካል አሳስቧል ወይ? እንደዚህ አይነት ችግሮች ይፈጠራሉ። መስጂድ እዚህ ሆነ ቤተክርስቲያን እዛ ሆነ ኢትዮጵያ ውስጥ ለረጅም ጊዜ የሚያስተናግዳቸው ችግሮች ናቸው። አሁን ግን ጊዜው አይደለምና ይሄንን ወደሚከተለው አካል ደርሷል ወይ? መላሽ፣ እንግዲህ ወቅቱን እንደምታውቀው ከላይ ከፌዴራል መንግስት ጀምሮ እስከ ወረዳ ድረስ የተለያዩ ኮማንድ ፖስት ተዋቅረው እየሰሩ ነው በወረርሽኙ ምክንያት። እነዚህ ሰዎች የህዝብና የመንግስት አቅጣጫ በዚህ ወረርሽኝ ትኩረት ሲያደርግ የግል ፍላጎት ያላቸው ሰዎች አጋጣሚውን ተጠቅመው ሰው በዚህ ላይ ምንም ትኩረት አያደርግም፣ ይሄ የሃይማኖት ጉዳይ ችግር አይደለም አሁን ላይ የሚል በማሰብ አጋጣሚውን ተጠቅመው የግል ሃይማኖታቸውን ከሌሎች በመጨቆን ጽድቅ የሚያገኙ የሚመስላቸው ሀሳብ ይመስላቸዋል። መንግስት ቢዚ ሆኗል በበሽታው ምክንያት። ነገር ግን በብቸኛ አስተዳደር እንዳልኩ ይህንን በመጠቀም ይባል መንፈሳዊ የሆኑ የሚመስላቸው ሙስሊሞችን በመበደል በመጨቆን ጽድቅ እናገኛለን ብለው የሚያስቡ ሰዎች ስልጣናቸውን ተጠቅመው የሚያደርጉት ነገር ስለሆነ ጉዳዩን እያጣደፉት ነው። ከዚህ አንጻር ለክልሉ መስተዳደር ለማሳወቅ ጥረት ተደርጓል። ግን እንዳልኩ ጊዜው በጣም አጣዳፊ ስለሆነ ነው በዚህ 2-3 ቀን ውስጥ ይሄ ሁሉ ጫና የመጣው። ሽምግልናም አለ፣ ጎን ለጎን ስልክ ነው የተሞከረው። የተወሰኑ የመንግስት አካሎች እንደሰሙም ተስፋ እናደርጋለን። በመጨረሻም ጠያቂው ለአዱኛ ለሰጠኸው ትክክለኛ የሆነ መረጃ እናመሰግናለን። በኮሮና ምክንያት እርዳታ እያሰባሰባችሁ ቢሆንም ከዛ ያለህን ጊዜ መስዋዕት አድርገህ ይህንን ለእኛ ማካፈልህ እናመሰግናለን። በመጨረሻ የምትለው ካለ አዱኛ? አሁን እንደምታውቀው ሀገር ዓለም ምጥ ላይ ነች። ይሄ መከራ እንዴት እንሻገረዋለን ብሎ እያሰቡ ነው። እጅ ለእጅ ተያይዘን ዘር፣ ቀለም፣ እምነት ሳንል ነገን የምንናፍቅ ሰዎች ነን እንጂ ዛሬ እንደዚህ አይነት አጀንዳ መዞ ህዝብን ከህዝብ እያጋጩ ሌላ የፖለቲካ ትርፍ መፈለግ ወቅቱ አይደለም ይላል አክቲቪስትና ጋዜጠኛ አዱኛ። ጓደኞቼ ትላንትና በብቸና መስጂድ ሊፈርስ ነው ተብሏል ስለተባለው መስጂድ ሊፈርስ ነው በእርግጥ ከተባለ ቆይቷል። ነገር ግን የትላንትናው ዋናው ርዕሱ ምንድን ነው? የመቃብር ቦታችሁን ለመንገድ ልናደርገው ነው ሲባሉ አንደኛ እነሱ ያሉት ሁለተኛ መቃብር የለንም፣ ሁለተኛ ደግሞ እንዴት ነው ይህንን መንገድ ሬሳ ውስጡ ሰው የተከበረ ሰው ኖሮበት እንዴት ነው ለመንገድ ሊታረስ የሚችለው? ከሀገራችን ከባህላችንም አንጻር ሲታይ ይሄ በጣም የተለየ ነገር ነው እና መሆን የለበትም በማለት ሲመልስላቸው፣ እነዚህ ደግሞ የሀገር አስተዳዳሪዎች ወስነናል በሚል ነገር ነው እንትን የመለሱላቸው ማለት ነው። እና ጓደኞቼ እንደዚህ አይነት ነገር እውነታዊ የሆነ ነገር አንዱን ሃይማኖት ዝቅ አንዱን ሃይማኖት ከፍ፣ እኛ ቤተክርስቲያንም መስጂድም በየቦታው ይሰራ፣ ቤተክርስቲያን መስጂድም ትክክለኛ ነገር ከተሰበከባቸው ሁለቱም ሰላም ነው። ሌላ ምንም የሚያስተምሩት ነገር የለም ትክክለኛ አስተማሪ ከተገኘ። ነገር ግን በ1929 የተሰራውን መስጂድ ይሄ ለህፃንም የማይባል ነገር ነው። በ1929 የተሰራውን መስጂድ በቅርብ ለቅርብ ስለሆኑ ተብሎ ለቤተ ክርስቲያኑ ተብሎ መስጂዱ ይፍረስ ማለት እንደ ኢትዮጵያዊነት ሁላችንም እህትና ወንድም እንደሆነ ይሄ ፌር አይደለም ያልሆነ ነገር ነው እና እጅግ በጣም ውስጤን የነካኝ ነገር ነው። እባካችሁ ሁላችንም ለእውነታ እንቁም። ሃይማኖቴ ስለሆነ ወይም ደግሞ
እኔ ሙስሊም ወይ ደግሞ እናንተ ክርስቲያን ስለሆናችሁ ቤተክርስቲያን ወይንም መስጂድ ከበር ማድረግ የለብንም፣ መስጂድን ከበር ማድረግ ትክክለኛ ሆኖ ሲመጣ፣ ቤተክርስቲያንን ደግሞ ከበር ላደርገው የሚችለው ትክክለኛ መንገዱን ይዞ ሲመጣ ነው የሚችለው እንጂ መስጊድን አፍርሶ ቤተክርስቲያን ማቆም ይሄ እንደ እምነታችንም ኃጢአት ነው። እና ጓደኞች፣ የዛሬው መልእክቴ ይሄ ነበረ። ሰብስክራይብ ያላደረጋችሁኝ ፕሊስ ሰብስክራይብ አድርጉኝ። ቪዲዮዎችን ላይክ በማድረግ ይጠቅማችኋል ብላችሁ ለምታስቡ ሸር በማድረግ መውደዳችሁን አሳዩኝ። ይሄ ነበር የዛሬ መልእክቴ። ቻው።